ሰላም የዋልታ ቤተሰቦች አዳዲስ ጉዳዮች የሚቀርቡበት ዋልታ ምጥን መረጃዎች ወደ እናንተ ይደርሳሉ አብራችሁን ቆዩ በቆይታችን የኤርትራ የጦር ጀነራሎች የአዲስ አበባ ጉብኝት በድርቅ ለሚጠቁ አካባቢዎች የሚውሉ ግድቦች ግንባታ የቀድሞ ተዋጊዎችን መልሶ ማቋቋም ስለመጀመሩ ከውጭ 34 ክስቶች የቀረቡባቸው ዶናልድ ትራምፕ እንዲሁም ሜሲ ከሳውዲው ክለብ የቀረበለት የዝውውር ጥያቄና ሌሎች መረጃዎችን እንመለከታለን አብራችሁን እንድትሆኑ በአክብሮት እንጋብዛለን። በጀነራል አብርሃም ካሳ የተመራው የኤርትራ የጦር ጀነራሎችና ከፍተኛ መኮንኖች ልዑካን ቡድን የአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤትን ጎበኘ። የኤርትራ መከላከያ ሰራዊት ጀነራሎችና ከፍተኛ የጦር አመራር መኮንኖች ከሰሞኑ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩትን መጎብኘታቸውም የሚታወስ ነው። በኦሮሚያ ክልል በድርቅ ለሚጠቁ አካባቢዎች የሚውል ከ30 ቢሊዮን ብር በላይ በሆነ ወጪ ከ73 በላይ ግድቦች በግንባታ ላይ መሆናቸው ተገለጸ። የፕሮጀክቱ አካል የሆነው በቦረና ዞን አሬሬ ወረዳ እየተገነባ ያለው ግድብም 2.5 ሜትር ኪዩብ ውሃ መያዝ የሚችል መሆኑ የተገለጸ ሲሆን ግድቡ ሲጠናቀቅ 17 ሚሊዮን ሜትር ኪዩብ ውሃ እንደሚይዝ የኦሮሚያ ክልል መስኖና አርብቶ አደሮች ቢሮ አስታውቋል። 163 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዛቸውን የጉምሩክ ኮሚሽን አስታወቀ። ኮሚሽኑ ዕቃዎቹ የተያዙት በተለያዩ ቅርንጫፍ ጽህፈት ቤቶች ከመጋቢት 15 እስከ 21 ቀን 2015 ዓ.ም በተደረገ ክትትል መሆኑን ገልጿል። በዚህም 19.8 ሚሊዮን የገቢና 52.5 ሚሊዮን ብር የወጪ ዕቃዎች ስለመሆናቸውም አመላክቷል። አስተማማኝ ሰላም በማስፈን የዜጎችን ተጠቃሚነት ለማረጋገጥ የቀድሞ ተዋጊዎችን መልሶ ማቋቋም እና ወደ ልማት ማሰማራት እንደሚገባ የብሔራዊ ተሐድሶ ኮሚሽን ኮሚሽነር አምባሳደር ተሾመ ቱጋ ገለጹ። አምባሳደሩና ከፍተኛ የመንግስት የስራ ኃላፊዎች ከቤንሻንጉል ጉሙዝ ክልል ከፍተኛ አመራሮች ጋር የቀድሞ ተዋጊዎችን መልሶ ማቋቋም በሚያስችሉ ቅድመ ሁኔታዎች ላይ ተወያይተዋል። በውይይቱ በሀገሪቱ አስተማማኝ ሰላም ለማስፈንና አሁን የተገኘውን ሀገራዊ ሰላም ዘላቂ በማድረግ የዜጎችን ዘርፈ ብዙ ተጠቃሚነት ለማረጋገጥ የቀድሞ ተዋጊዎችን መልሶ ማቋቋምና ወደ ልማት ማሰማራት አስፈላጊ መሆኑ ተገልጿል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቁጥጥር ስር ነው። ከንግድ ማጭበርበር ጋር የተያዙ 34 ክሶች ከቀረቡባቸው በኋላ ጥፋተኛ አይደለሁም ብለዋል። ከ2016ቱ ፕሬዝዳንታዊ ምርጫ በፊት የወሲብ ፊልም ተዋንያኗን ዝም ለማሰኘት በጠበቃቸው በኩል ከከፈሉት 130 ሺህ ዶላር ጋር የተያዙ መሆናቸውንም ቢቢሲ በዘገባው አመላክቷል። ከችሎቱ በኋላ ትራምፕ ወደ መኖሪያ ግዛታቸው ፍሎሪዳ በማቅናት ለደጋፊዎቻቸው ባደረጉት ንግግር ክሱ ፖለቲካዊ ፍላጎትን መሰረት ያደረገ ነው፣ አቃቢ ሕጉም ገለልተኛ አይደለም ሲሉ ተናግሯል። የዓለም ዋንጫ አሸናፊ ሜሲ በፒኤስጂ ያለው ኮንትራት በውድድር አመቱ መጨረሻ መጠናቀቁን ተከትሎ ከሳውዲው አልሂላል ክለብ የዝውውር ጥያቄ ቀረበለት። የሰባት ጊዜ ባላንዶር አሸናፊው ሜሲ ስሙ ከቀደመው ቡድኑ ባርሴሎና እንዲሁም ከሳውዲው ቡድን ጋር ሲነሳ ቆይቷል። ቢሆንም አሁን በወጣው መረጃ ከሳውዲ አረቢያው ክለብ ይፋዊ የዝውውር ጥያቄ እንደቀረበለት ተገልጿል። በዚህም የሳውዲ አረቢያው ክለብ ለአርጀንቲናው ኮከብ በአመት 400 ሚሊዮን ዩሮ የሚያስገኝለትን የዝውውር ጥያቄ ማቅረባቸው ይፋ ሆኗል። ሜሲ አሁን በሚጫወትበት ፒኤስጂ ኮንትራቱ እንዲራዘም በተደጋጋሚ ጥያቄ ቢቀርብለትም እስካሁን ውሉን ማደስ አልቻለም።